እንግጫቸው አይ ግጫቸው ግጫቸው ጋቤ ሄሎ እንዴት ናችሁ ነቢል ነኝ ዛሬ ከመቅዲ አብዱ ናቲ አቤል ነሃኒ ጋር ኩሪፍቱ ተገኝተናል እንዋኛለን ብዬ ደረቴን ተላጨዋለሁ እና እግዚአብሔርም ኪሎ ቀንሶ ይምር ነው በጣም ብዙ ነው የነበረኝ ማለት አቤ ታቤ የለም አሁን ልክ ይሄው ጎጭ ተከራይተኝ አንተ ደምቄ ባስደነግጣት ለዚህ ልብሽ ነው እችን ልብ ይዛ እኮ ነው ፈታ ብላ ብቀርጸው አንቺ ተመታሽ አልጋ ታማርጣል እንዴ አንተ ቤት ውስጥ ሶፋ ስራ እንዴ የምትተኛው አቤላ ምን ሲያረግ በጣም መንፋት ግን ትቻለሽ እ አሁን ነፋሻማ ነው እና ካያኪንግ እናርግ ይያሉ ነው መግዲ ፑሲ ይፈልጋሉ አለች ፑሲ ኦኬ እሺ ሃይ ፑሲ ማስክ እንደሞ ገልብጠን ያረኩ ባክ አልተገለም ገልብጠዋል ማስኩ እና ከአቤል ጋር ማስኩ ገልብጠን ያረኩ የምር ገልብጠዋል ገልብጠዋል የምር ምን ሆናል እንዴ ገልብጠው ይሄው አይደለ ይሄ እኮ ይሄ ለአየር ነው ይሄ ደሞ ለዋና ናት ፍራባክ አላ የሆነ ማሰረሎ እንዴ ማሰረሎ ይያልኩ ታዲያ እንዴ ተመን ሄደው ነብይ አጭ ነማ አራስር ቪዲዮ ያንዴ ያዘው ታይ ለማለስ ወደኋላ አስማ ዋኑልት ማጣፍረ አይ ግን አይ ቁም ነገር ሸንቺ መሪውን ለሹፌር ሰጥቼ ፈልሰስ ብዬ ነው የሚሄዱ አጭ ንጂ አጭ ይኸውልሽ ንጂ ንጂ ተረበይ ተለበያች ተለበይ ተለበያች አንቺ ተለበይ እየቀደሙ ነው ሄጂ ነው ወደ ያንሳለከ ሰዝመታያ ሰላማዊ ኢትዮጵያ እንደያስባምና ስበይ ስበይ እያበልያ እያበልያ በየሰበቡ ማልቀስ ያምረኛል እያበልያ እያ አሁን አንድ ጨዋታ እዚህ ምንጨውተው እዚህ ዋውት ምንጨውተው ጨዋታውን መጥቶልኝ ነው እምናጫውተው ሃኒ ነው ሃኒ ነው ምንናጫው አንቺ ነሽ ምትጨውቹ ጨዋታው ምንድነው አሁን እዚህ ጋር ጠርዙ ላይ ቁጭ እንልና ከዛ በኋላ ሁለት ሰው ዋውስ ገብቶ ይነክስሻል ከዛ የማን ጠርሱ ነው የሚለው ነገር ኮስተር ትላለች ሁላችንም እንሰቃለን ተሳቀች ተሸነፈች ካልሳቀች አትሸነፍም 20 ሰከንድ ነው ያላት 1 2 3 እኔ ልንገርሽ አንድ ለሰው ያነገርኩት ነገር ሁለት ፍሬ አለኝ የሳቁ ሰውዬ አለ አይደለ ብሎ ያለም ሲቆይ ሰውዬ ይመጣ ነበር ልጁኛ ጋር ነበር የሚማረው ምንም አያስቀሽም ዝም ብሎ ሰልፍ ላይ ተማሪ ተሰልፎ ማለት ነው ሳቁ ይልና ዝም ብሎ ያስቀለ ይውስ ሶ ኮንፊዩዚንግ ባይ ዘ ወይ ይሄን ታሪክ አቋዋለሁ መቅዲ ያኔ ነው ለካ የኢትዮጵያ የኮሜዲ ኪነጥበብ በጣም እየወረደውና ኮሜዲያን መሆን አለብኝ ብላ ታጥቃ የተነሳችው ነው ግን አልተሳካልሽም ምንም አላሰቀኝም ልንገራችሁ እሺ አሁን እንደዚህ ብለ ያስቀጣ ካለማቋረጥ ታዲያ ቃሙ ነው ኪዳዛ ይሄ ይሳቀኝ ይሄ ተነተሰው ይስቃል ታቀልሽ ለጤንነታችን ጥሩ ነው ይባላል ግን የፌክ ሳቅ ይሳቀን ያን ነው ለጤንነታችን እናድሰው እሱ እንዴት ነው 20 ደቂቃ ሙሉ ዝም ብሎ ከመሬት ተነስቶ ሚለው እናት ቆጭናኛ በማናቀው ነገር አይደለም አንኑ ያረጋኛል እሱ ትዝተኝ ነው አራተኛ ክፍል በጣም ነው ሩ እንደሆነ በሱ አንተ እንዴት ነው ፎቶም ተነሳት ሲያስጠላ ይሄ ፎቶ ቢወጣልሽ ራሱ ዲሊት አርጊው አንሳናለ ለሁለት አንሳኔ ነው እሺ መግዲ ተጋ ናታጋ እንደዚህ ነው እሺ እ ሆይ ነብይ ሆይ በቃ አረ ጦርነት ጀመሩ እዚህ ጋር
በቃ ተስማምቶ ኮመኖር የለም። እናንተ ገና ለኢትዮጵያ ተስፋት ሆናላችሁ ያንድነት ምልክት ናችሁ ሲባል እናንተ ገና ለገና እዚህ አረ ጉዴ አታ እንዴ አረ ተረጋጉ። ሆሽ ለመወዳደር ዝግጁ ነሽ? ያስ ገን ይዘሻል? ኦ ሄይ ያረከ ነው ደረስ ዋው ምን ከታለብ እኔ ልንዳ አንቺ ፈታበይ። እሺ ግን ውሃ ትረጭኛለ ፈርቼ እኮ ነው። አይ አይ ቀስ ይርኩ ሙች በለኝ። ለምን ድብናቲም ብዙ ጊዜ አጀማመራችን አይደለም አጨራረሳችን ነው። እና መሃል ላይ ያለው ጉዞ ነው ገብቷችኋል አይደለ? በዚህኛው ሳይድ ብቻ አርገ ከነሱ ጋር ንጋጭ ነው ብቻ ሰላም አቆ እነሱ ግን መጋጨት ይወዳሉ ምን አደርጋለሁ አያቸው ነገር አይደለም። አህዮች ጋር ስትይ አንቺ ሀያ መሆን ያለብሽ በቅሎ ሆነሽ መገኘት አለ። አይ ኖ ራይት አህዮች አህዮች ምን አይነት አህዮች ናቸው? አቤል እኮ ቢገባው ላይክ ሉክ አት ዴም ዶንኪስ ዶንኪ ባንች ኦፍ ዶንኪ ዶንኪ ጥያቄ ታስባላችሁ። እሺ ከዛ ከጥያቄው በፊት ወይም አይ ወይ አውት አስገባበታል። ከዛ ምን እንደምትለ ምን እንደምትለው አዎ ብለ የሆነ ጥያቄ አሁን አንተ ባለፈው ስልክ ሰርቀህ ነበር እንዴ አይነት ጥያቄ አዎ አረን አይ ገባኝ ገብቷላ። ከዛ ግን አንተ ደግሞ ከፈለክ አዎ ወይም አይ ትልና በውስጥ ከዛ የሆነ ጥያቄ ለሚቀጥለው ሰው ቨርጅን አዎ አቤል አንቁራ ይቀርባል አይ ይይሮታ ይይሮታ ይመራ ታረባምኩ አው ነው አአ እሺ ነቢል ቅድም እዛ ጋር እየቀጸፈን ሻንታ አልዋው አው ሁሉ ማወራ ያዛ ጋር አኒ አው መቅዲ ኪቲን ቡጉንጅና ኪንታሮ ይዘሻል የሚባለው እነት ነው አይ አና ድኖር ሸቀለሽ የኤክስሽ ትርፍ ምስቶንሽ ታገኝ አው እግረን በመላስ ልሰጣቃን አው አቤላ ኦሻ ገመና አይነት ግንኙነት ነው ያለ አይ እንዴ ቆ እንትና ጥያቄ ነው ነቢላ ስንት ዞን አለ አው ማግሪ ከሴት ጓደኛሽ ባል ጋር ተኝተሽ ታውቂያለሽ? ምን ያረከው? ቀዝቀዝ ነው ሙቅ ነው የምታዩት እንደዚህ የተማላ ፕሮዳክሽን የአማርኛ ፊልም እንዳይመስላችሁ። ከአማርኛ ፊልም የተሻለ ነው። ቲክቶክ ነው። ለቲክቶክ ነው እንደምታሰራደው አውዲ። ካት ወይ አንተ ደግሞ ዝም ብለህ አሳቅ። ፈገግታ ያምራል ስለተባልክ አሁን እኮ ትራጀዲ ነው። እኔ ፎቶ አውርቆ አርኩ ግን በዚህ ማዘለ ነበር። አሁን ምን ኦፊስ መሰለን እየቀረስክ ዝም ብለህ ምስጢርም ተጠጥ ዞር በል። የኩሪፍቱ ቆይታችን አሁን እየተጠናቀቀ ነውና እኔ ግን ትንሽ የቸገረኝ ነው ታውቃለህ፣ ከምቾት ወደ ድሮ ህይወቴ መመለስ። ዲዮም በመላስ ረዳችሁ መሰላችሁ። አሁን ለምሳሌ ሴቶች ማለት ነው ፍቅረኛ ሲይዙ መጀመሪያ ያዙት ፍቅረኛ እግረኛ ከነበርና ከዛ ከሱ ጋር ከተጣሉ በኋላ መኪና ያለው ፍቅረኛ ሲይዙ ማለት ነው ድጋሚ ከፍቅረኛ መኪና ካለው ፍቅረኛቸው ጋር ተጣልተው ወደ እግረኛ መመለስ ይከብዳቸዋል። ምክንያቱም አሁን ከእግረኛው ጋር ሲዝናኑ እና አብሮ ሲያመሹ የሚያስቡት የታክሲ ሰልፉን እቤት ሲገቡ ወይ የሚያጋጥማቸው ችግር ምናምን ነው የሚያስቡት። ከባለ መኪናው ጋር ግን ሲዝናኑ እስከ ቤታቸው ስለሚሸኛቸው ፈታ ብሎ መዝናናት ነው የሚያስቡት። ያው ከብር አንጻር ሳይሆን ከምቾት አንጻር ማለት ነው ያንን የለመደ ወደ ኋላ መመለስ እንደሚከብደው ማለት ነው። እኔም መሆንችን ሁለት ቀን ምናምን በምቾት በመንደላቀቅ አሳልፌ ማለት ነው። ይኸው አብዱ ራሱ ከብዶታል። በላይፍ ስታይል የሆነ ምቾት ካየ በኋላ ወደ ቀድሞ ህይወት መመለስ አይከብድም? በጣም ይከብዳል። እኔ የሆነ ጊዜ የሆነ ሀገር ትሪፕ ሄጄ ማለት ነው እዛ ላይ ስመለስ ለሳምንት ወዲህ ፈስድ ነው በጣም ከባድ ወላሂ። አሁን እንደውም ብዙም ያን ያህል ለውጥ የለውም። አሁን ሰርክ ዝጣይተህ ማታቆያለህ አሁን ሰብኔ ኤክስፒሪየንስ ማለት ነው።
ውሃው አረንጓዴ ነበር፣ በጣም ያምር ነበር። ብዙ ነገሮቹ የተለያዩ ነበር። ከዛ እስከ ዛሬ ከማውቃቸው ከዛ ልክ ስንመለስ አንደኛ ከጓደኞች ጋር ነበር የለው። ከዛ ቤት ስገባ ብቻዬን ነበር አስበው። ከጓደኞቹም ጋር ሳለፈ ያን አይተም ምናምን ስትመለስ በጣም ገብረው። ግን እኔ አሁን ለምጄዋለሁ እና ምንም ዲፕሬስ ላልሆን በቃ ይኑሮ ወሮ አሁን ልጁ ሱሳይድ ቢያደርግ ምንድን ነው የምንሆነው? እኔ ከሰበረው አይደለም አንተ ይሰበራል። ዳንተ ሪስፔክትፉል ሁን። ምን ልትሆን ነበር ግን? ወዴት ወረፋ ነው ወረታች እንዴ? አቤላ ምን ሆነ ነው? ኖ ችግር ካለ ምናምን ልታማክረኝ ትችላለህ። በቃ ህዝቤ ወይ ቁርስ በሰራት መብላት ትቷል። ረበለው ማነሳው ፎቶ ታ የማን ነው ግን ምግብ ያንተ አይደለም? እኔ ሰማለሁ እና ለምን ተነሳው? ቆም ሲፈታ ነው ምን ተን መነሳት አትችልም? አንዴ ሳትስቅ እስቲ ኮስተር በል። አሁን ወደዛ ወደ ቪው ያያያችሁ አትሳቃ። መቅዲ ወደ ቪው ያያየሽ እንዴት ነው? ቹኩራተኛ ድመት የሆነች ወና አንተ ደግሞ ኖርማሊ እንደ ኖርማል መጠጣት ትችላለ። ለፎቶ የፎቶ አጠጣጥ ይጠጣል ታቃል። ሲያስጠላ ነህ እንዴ? ከመጀመሪያ ፍቅረኛዬ ጋር ስጣላ እንደዚህ አልሰማኝም። እግዚአብሔርን አንተ እንጂ አንተ ወንድ ልጅ አይደለ እንዴ? ተሸከማት ወይ ተሸከማት የሆነ ነገር እንዴ? አንተ ለምን አትተባበራት? አይሻ ሸፋፋ መሆን አሁን አወቅሽ። ዌልካም ቱ ዘ ግሩፕ፣ እንኳን ወደ እኛ ጎራ ተቀላቀልሽ። ሸፋፋ ብርቅሽ ነው እንዴ? እንኳን ካመጣጤ ማለት ነው። መጀመሪያ ኩሪፍቱ መተናል ስል ራሱ ምን ቢ እንደጀመርኩ ታውቃለህ? መንፈሳችንን ለማደስ ለሳምባችን ደግሞ ንጹህ አየር ገብቷል። አየር የትም ቦታ አለ፣ ግን ተፈጥሮን ከምቾት ጋር ያገናኘው ኩሪፍቱ አንዱ ነው አይደለ? ስለዚህ ተፈጥሮንም እያየ ምቾቱ ተጠብቆልህ አሪፍ ምግብ እየበላህ አሪፍ መኝታ አግኝተህ መንፈስን ካደስክ ለሳምባህ ጥሩ አየር ካገኘህ ምን ትፈልጋለህ? ምንም አትፈልግም። አንዳንዴ ሰዎች ቁም ነገር ስታወሩ ከኋላ እንዲልዩባችሁ ይችላሉ። እያየሁ ነው ወይ? ኧረ ምንም አትታየሁ። የምር ቆይ በእናትህ ተኛ። እሺ ተኛ። በቃ ግን ድምጹን በእናትህ ልሰማው ፈልጌ። ተኛ ግን እግርህን ከፍ እንዳታደርግ ሽታውን አልችልም። አተ የራሴ እግር ነው ያስታወሰኝ። እግሬ እንዴት ሆኖ ከኋላ መጣል አልኩ። ሽታው ደነገጥ ክብር። አሁን ደግሞ ከአንድ ማስታወቂያ በኋላ ተመልሰን እንመጣለን። ሰብስክራይብ እሷት መስለኝ እሷ ነች። ሌላ ሰው አስደንግጠህ ግን አንተ ልጅ አንተ ነሽ። እሺ እሺ አንተ ስልኳን ብጥለውስ? አንተ ወይኔ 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 ደነገጥኩ። እሷ ምንም ፓድል ሳታደርግኝ እኔ እወስዳታለሁ ይላል። አስራ እሷ ተኝታለች አያት ጀልባውን አይ እሷም እንዳትወድቅብህ ወገቧን ከጀልባው ጋር ብታስረው አሪፍ። ምን ይሆን ክሩ መግዲ ወሰድኩባቸው። እንሂድ እንሂድ። ተወኛ በእጃችን እኔ እኮ አሳ ነባሪ በለኝ። እንዲሁም ሂዱ በእጅ ይሆኛሉ። አንተ ለምን አትሰጠንም? አታ እንዳጥሉኝ። አይ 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 እኔ ዋን አልችልም። አንተ እንደዚህ እንቀልዳቀለው። እሺ ፓል ይኸውልህ መቅዘፊያ ነው ይዞብን ሄዶ እኮ ነው። የምር ነው ምን ማን ሆነም ያንሳፋል እኮ ነው። የመንሳፈፍ አልፈልግም። ሞሽ እነማን ነን? ይሄ ነው አይዲያ ይመጣልሽ። ክፉ ወይ ለምን አቤል መግዘፊያውን አተመጥ? እኔ መዋኘት አልችልም።
አረ ባክ መልስ። እሺ አስጠለው ያንተ ጥፋት ነው። አተረፈ አረፈ አደ አተ እንደጋታ አይ አብ ታብዲ ረፈረፈ ይሁ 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 ቆይ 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 ተ ረፈረፈ ረፍ ቀስበል አተ ላንተ ብዬ ነው ቀስበል ወረዚህ ቻፈልላ ቢጂ ባይ ወረዚህ ይበላሃል ሹም ሹም ፈሪላ አለ ነዳው ይሻለ ደጃል አረ ጋይስ ኑጣ በእናችሁ ምን ነው አንተ ተኝታል ምን ሆነ ነው ናንተ እንዴ ጨርሰናል ሻንጣችሁን ይዛችሁ ወጡ እየተባለ ነው የምር ወንድ ይወራ ከዚህ ቤት ወንድ ይወራ ያስወጣኝ ወንድ አረ ነው አበባ ባለቤቱ መጥቶ በእግሬ ወስተኛ አልወጣም በጌ የቤት ጸባይ ነው ወንድ ህግ ባለበት ሀገር አልወጣም